ራሱን መነሻለውና ሳሙኤል ይርጋ እንዴት ወደ ሙዚቃው ዓለም ተቀላቀለ? 12ኛ ክፍል እንደጨረስኩኝ ነው ወደ ያሬድ የገባሁት። የሙዚቃ ልምድ አልነበረኝም። እንደ ብዙዎች ትምህርት ቤት ውስጥ ሙዚቃ እንደሚሞክሩ ሲዘምሩ እንደነበሩም አይነት አልነበርኩም። በቤቴ ግን መስፈን ወድ ነበር። ለቤተሰቦቼ ለጎረቤት ለሚመጣ ሰው አንዳንዴም እንደ ኮንሰርት ለ አጠገባችን የጥርስና የአይን ክሊኒክ አለና ፈረንጆች ቆመው ያዩ ነበርኛ ግንቡ ሚያሳይ ስለነበረ ከፍ ያለ ነገር ላይ ቁጭ ብለን እንዘፍን ነበርና እጨበጨብልን ነበር። ያ ነው ከሙዚቀኝነት በፊት የነበረኝ ተሞክሮ። ከዛ ወደ ያሬድ የገባሁት የ12ኛ ክፍል ፈተና ተፈትኜ ውጤት ስላልመጣ በድጋሚ እየወሰድኩኝ ያለ በአንድ አብሮኝ ሃይ ስኩል በተማረ ጓደኛዬ ተነግሮኝ ፈተና እንዳለ ግራ ቢገባኝም ማለት እንዴት ነው ሙዚቀኛ ያልሆነ ሰው እዛ ሄዶ አፕላይ ማድረግ የሚችለው የሚለው ግራ ቢገባኝም ሄጄ ጠይቄ ኢንፎርሜሽን ከዛ እህቴ ደግሞ ሙዚቀኞች እዛ የሚያስተምሩ የነበሩ አክሊሉ ዘውዴና ፈለቀ ኃይሉ እነሱን ታውቃቸው ስለነበር እነሱን ነግራቸው የተወሰነ ቴስት አድርገውኝ ፈተናው በጣም ብዙ ሰው የተፈተነበት ነበር። ተፈትኜ 3ኛ ወኝ ወደ ያሬድ ገባሁ ማለት ነው። ምን ተሰማ? አዲስ ህይወት ነው፣ በጣም ደስ የሚል ነው። የልጅነት ፍላጎቴ ነው። ብዙዎች መጥተው የልጅ ለምን ወደ ሙዚቃ ትምህርት ቤት አታስገቡትም ብለው የነበረው ነገር የተሳካበት ነው። በሚገርም ሁኔታ ልክ ያሬድ ከመግባቴ የተወሰኑ አንድ ወር ምናምን ቀድሞ ጎረቤቴ ነበረች የቤተሰቦቼ ጓደኛ ቤት መጣ። ለምንድን ነው ይሄ ልጅ እናንተም ማታስገብት ከሆነ እኔ ወስጄ አስገባዋለሁ ሙዚቃ ትምህርት ቤት ብላ ከዛ እሷ መስከረም አንድ ይሆን ምናምን ሞተች። እኔ ደግሞ መስከረም 10 ምናምን ውስጥ ወደ ያሬድ ገባሁ። እሷ የተመኘችውም ነገር ስለነበረ መሰረት ተባለች። ለሷም ማስተዋሻ እንዲሆን አልበሜ ላይ ከዛ በኋላ የሷን ስም ሜንሽን አድርጌያለሁ ማለት ነው። ያው ዘፈን የሁሉንም ነበር ምን ዘፈን ነው የጥላውን ገሰሰን አዲስ አመት ሲሆን የአዲስ አመት ቴዎድሮስ ታደሰን ሁሉም የሴት ዘፈን የወንድ ዘፈን ሁሉም አንድ አይነት ነው ለኛ ደስ ብሎን ነበር። እና እኔ ኤሌመንታሪ ሃይ ስኩል ሚያለው ያ መስፈን ደስ ስቲል መስፈን ነው በጣም ኢንጆይ ማደርገው አንዳንዴም ከፒያኖ በላይ። ግን ብዙ ጊዜ አሁን ያሳለፍኩት ፒያኖ ላይ ስለሆነ መስፈኔን ብዙ ሰው የሚያውቀው በጎን ባለንት ነው እንጂ ዋናው ነገር በፒያኖ መታወቅ ወይ ሁለቱንም አንድ ላይ ማድረግስ ሞክሬያለሁ። የቀደዋቸው አሉ ወጪ ሲሄድ ፒያኖና ድምጽ የተቀደለ እኔ ስህተቶች በጣም ማያይነት ሰው ነኝ። የራሴን ስህተት ቀድሜ ምናልባት ለሌሎች ላይታይ ይችላል ወይ ሌሎች ኤክሳይትድ ሊሆኑበት ይችላል። ለእኔ ግን ደስተት የሚታዩኝ ነገሮች ፊት ለፊት ወዲያው ማምጣት መወድ አይነት ሰው አይደለሁም። ፐርፌክሽኒስት ነኝ። ፐርፌክሽኒስት መሆን የሚጎዳም ሳይድ አለው ግን ደግሞ የሚጠቅም ሳይድ አለው። አሁን ፐርፌክሽኒስት መሆኔ ፒያኖ ላይ ማሰብ ፈልኳቸውን ነገሮች ጠቅሞኛል። ደፋር ሆኜ ድምጽ ላይ ያለኝን ነገር በድፍረት ማምጣት አልፈለኩም። ልክ እንደ ፒያኖ ስርዓት ያለው ነገር ነው የፈለኩት።
I'm a pianist, composer, singer, songwriter. I am from the capital city, Addis Ababa, from Ethiopia. በተለያዩ የዓለም ሀገራት ስራህን አቅርበሃል እንደው ግን ከልብ የማይወጡ የነበረ ቆይታን እና ደግሞ ምን አይነት ስራ አቀረብከ ሰውስ ምላሽ ምን ይመስል ነበር? ብዙ ሀገር ሄጄ ተጫውትኩበት መድረክ እንዳለ ለኔ መረሳው አይደለም። ባይሆን መድረኩ ሳይሆን ሀገሮቹ ይለያያሉ፣ የሀገሩ ስሜት ይለያያል። የሆነ ሀገር አይተሽ በጣም ደስ ብሎሽ ከሆነ ጊዜ በኋላ ሌላ ሀገር ስትሄጂ ሌላ ስሜት አለው። ወይ ከሙዚቃሽ ጋር ወይ ካንቺ ህይወት ጋር አለመለዚያም ደግሞ ባይምሮሽም ትስዩ የነበረውን ነገር ልክ ስታዩ ያ የሚያስደስተው ስሜት ሲመጣ የሚገናኙ ሀገሮች አሉ። ለእኔ እስካሁን ያው በእኔ የሙዚቃ ህይወት ውስጥ በጣም ልረሳው የማልችለው ከተማ ለንደን ነው። ለምን የኔን ነገር ከፍ ያደረገ ከተማ ነው። UK አጠቃላይ ለኔ የኔ ሙዚቃ እና የኔ ታለንት እውቅና የሰጠ ሀገር ነው ብዬ አስባለሁ። ስለዚህ እውቅና የሰጠው ነገር አረሳው። እንዴት መጣ ግን እዛ ለንደን የሚሄድ እድሉ? የሪት ተማሪ ያለው አይ ቲንክ አራተኛ አመት ተማሪ ያለው ይመስለኛል። አንድ እንግሊዛዊ NGO ውስጥ ይሰራ የነበረ ዳን ሃርፐር የሚባል ሙዚቃ ለራሱ በጎን ፕሮዲውስ ያደርጋል። ገማናው ስራው ሌላ ነበር። እና እሱ ይመጣና ሙዚቀኞች ፈልጋለሁ ስቱዲዮ ወስጄ መቅዳት መፈልግ አብሮኝ የሚጫወቱ ምናምን ሲል እኔ ከዛ በፊት ከፈረንሳዮች ጋር ከሌሎች አገር ሙዚቀኞች ጋር ተጫውቻለሁ ተማሪ ያለው ማለት ነው። እና እዝራ አባተ ይሄን ዳን ሃርፐርን ይዞት እዝራ አባተ ማለት ፒያኖ አስተማሪ ነው ፒያኒስት ነው እሱም እሱ ይዞት ክፍል ይመጣና ሌላ ኮርስ ይወሰድኩኝ ወሰደን ከዛ ማለት ነውና አስተዋወቀኝ። በቃ ያው እሱን ተዋወቀው እሱ ያግዛል ብዙ ነገር ብሎት አገናኝቶን ሄደ። ሜቢ እዝራይን ረስቶት ሊሆን ይችላል። ከዛ ዳን ሃርፐር በቃ ይዞኝ ሄደ ወደ ስቱዲዮ። በሳምንት ውስጥ ብዙ ቀን እየሄድኩኝ እሱ ጋር ስቱዲዮ ለኢትዮጵያ ቅኝቶች የተሳሳቱ ነገሮች አስተካክላለሁ፣ ፒያኖ ኪቦርድ ነበረው ቀዳለታለሁ። ዘፋኞች ጋሽ ማህሙድን ጨምሮ ብዙ ዘፋኞችን ሲቀዳ ነበርና ከሙዚቃው ጋር ያሉ ልክ ያልሆኑ የሆኑ ሀሳቦችን አስተካክለው ነበር። ልክ የሆኑትንም ደግሞ መጠበቅ ያለበትን ነገር የነገርኩኝ አግዣለሁ ያኔ ማለት ነው። እሱ ደግሞ ኒክ ፔጅ የሚባል በጣም የታወቀ ፕሮዲውሰር የእንግሊዝ ወደ ኢትዮጵያ መምጣት ይፈልጋል ይሄን ነገር ሲያይ ማለት ነው ከዳን ሃርፐር እና ዳን ሃርፐርን ኮንታክት አድርጎት ለሁለት ሳምንት ይመስለኛል ወደ ኢትዮጵያ ይመጣሉ። ሲመጡ እኔን ጸደኒያ ገብረ ማርቆስን ሚሚ ወይም ስንታየው ማሲንኮ ተጫዋች ተራማጅ ሌሎች የያሬድ ተማሪዎች ለይኩን የሚባል ድራመር ሌሎችም አይ ቲንክ ታዋቂ ዘፋኞችም ቀርቷልና ሲያዩኝ በቃ ይሄ ልጅ በጣም ፒተር ገብርኤል ማየት አለበት እና አይቶት ፕሮዲውስ ማድረግ አለበት እሱን ብለው በቃ ቀርተውኝ ምናምን ሄዱ። ሁለት አመት ጋፕ አለ ከዛ በኋላ እነሱ ከሄዱ በኋላ ያኔ ሁላችንም ወደ ተለያየ ህይወት ውስጥ ገብተናል። እኔ ተመርቄ ከሲድኒ ሳልመን ጋር ሬጌ ጫወታለሁ፣ ጃዝ ኮፊ ሀውስ ጫወታለሁ፣ ከሌሎች ሙዚቀኞች ጋር ጫወታለሁ። የራሴ ራማደስ እና ዋን ባንድ ዋን ሳውንድ የሚባል ነበረኝ ከሌሎች ሙዚቀኞች ጋር አንድ ላይ ሆነን የምንሰራው። ብዙ ፕሮጀክት እየሰራው ነበርና የዚህ የእንግሊዝ ሀገር ሀሳቡን ኮምፕሊትሊ ከውስጥ ያወጥቸዋለሁ። በኋላ ከሁለት አመት በኋላ ጸደኒያ ገብረ ማርቆስ ጋር ይደውልና ኒክ ፔጅ ከእናንተ ጋር መስራት ፈልጋለሁ ይላታል። እሷም ቀልድ ነው የመሰላት፣ ያው ሁለት አመት ተረስቷል። እኔም ጋር ይደውላል፣ ሁሉም ጋር ኮንታክት አድርጎ በቃ እናንተን አምስታችሁን ወደ እንግሊዝ ሀገር መውሰድ ፈልጋለሁ እና ይቀደዋችኋል፣ ሌሎች ሙዚቃዎችን መታችሁ ሪል ወርልድ ሬከርድስ ስቱዲዮ ውስጥ መቅዳት አስባለሁ አለ። ሶ ቪዛ ፕሮሰስ አድርገን ከዛ ፊት ሌላ ትራቨል ያደረኩበት ኤክስፒሪየንስ ነበረኝ፣ ግን ይሄኛው በቃ መንገድ የከፈተ ነው። ሶ ዳን ሃርፐር እኔን ከትምህርት ቤት መጥቶ ዲስከቨር አደረገ። ኒክ ፔጅ ይበልጥ ታለንቴን ተረዳ።
ብዙ ሰዎች በዚህ ውስጥ ይኖራሉ በመሃል በመሃል ግን እነዚህ ዋናዎቹ ሰዎች ናቸው። ከዛ ኒክ ፔጅ እዛ በእንግሊዝ ሀገር ትልቅ በጣም ዓለም አቀፍ እውቅና ያለው የተከበረ ሬኮርዲንግ ስቱዲዮ ነው። እዛ ውስጥ ኤደብ ኮሎሰስ የመጀመሪያ አልበምን ቀዳን ማለት ነው። ያኔ ስንቀዳ የሬከርድ ሌብሉ ሐላፊ አማንዳ ስፓላልስ ታይና እሱን በቃ ለፒተር ገብርኤል ማሳየት አለብን ትላለች ማለት ነው። ከዛ ልክ ሁለት ሳምንት ቀድተን እንደጨረስን እኔን ኢንቫይት አደረጉኝ ፒያኖ የፒተር ገብርኤል ፒያኖ ላይ እንድትጫወት ኢንቫይት እና አርገናል ብለው ማለት ነው። ፒያኖ ሚነካ አይደለም። ፒተር ገብርኤል ማለት ለእንግሊዝ ወይም ዓለም አቀፍ እንትን ስሙ ትልቅ የፖፕ ስታር ነው። ፊል ኮሊንስ እሱ ሌሎች ሙዚቀኞች ጄኔሲስ የሚባል ቡድን ነበራቸው። ከዛ ጄኔሲስ ሲወጡ ፊል ኮሊንስ ራሱን ችሎ ታዋቂ ዘፋኝ ሆነ። ፒተር ገብርኤልም እንደዛው ማለት ነው። ፒተር ገብርኤል ሲንግሉ ፌመስ ሲሆን ሬከርድ ሌብሉን ከፈተ። ያ ሬከርድ ሌብል ከአፍሪካ በተለይ የአፍሪካና እንደዚህ ለየት ያለ ባህል ያላቸው የሌላም ሀገር ሙዚቃዎችን ፕሮዲውስ ማድረግ ውስጥ ገቡ። ስለዚህ ፒተር ገብርኤል ኢምፖርታንት ሰው ነው በተለይ ለእኛ አይነት ሙዚቀኞች። ፒያኖ መጀመሪያ የተጫወትኩት ማስታወሰው የሆነ ሮማንቲክ የሆነ የራሴ የጻፍኩት ሙዚቃ ነበር። ተጨበጨበና እስቲ አንተን አገርህን የሚገልጽ ነገር አንተንም የሚገልጽ ነገር ሲሉኝ ብዙ ጊዜ የሞከርኩት የነበረው አምባሰልን ስለነበር አምባሰልን ተጫወትኩኝ። ከዛ በቃ በጣም በዛ ኢምፕረስድ ሆኖና አምባሰልን ለከቀርተውታል ኦሬዲ ለፒተር ገብርኤል አሰሙት። ሌተር ደረሰኝ ከሱ ፕሮዲውስ ማድረግ እንፈልጋለን አንተን የሚል። በቃ ከዛ በኋላ ደብ ኮለሰስ ቱር እያደረገ ነው። በጣም ብዙ ሀገር እንጓዝ ነበር እንደ ቡድን። ከዚህ አምስት ሆነን ከዛ ሰባት ሙዚቀኞች ነን። ብዙ ኤክስፒሪየንስ ካገኘው በኋላ የኔን አልበም ደግሞ እንደገና ፕሮዲውስ ለማድረግ ወሰነው ተፈራረሙ ከኔ ጋር ሬከርድ ሌብል ነው እኔን አስፈራሚኝ ማለት ነው 2010 በፈረንጆች። በቃ ይሄ ነው የኔ ሙዚቃ ጉዞ እንደዚህ ነው የመጣው። አልቆመም ያው አሁን ያለሁበት ደረጃ ደርሷል እግዚአብሔር ይመስገን። እኔ ቪዥነሪ ነኝ ብዬ አምናለሁ። ያንን ቪዥንን ፋይት ማድረግ ሰው ነኝ። አላቆምም። በጣም ብዙ ጣውረድ አልፏልና ዝም ብሎ ከሆነ ቦታ እንደድል የተነሳ ነው ብዬ ማለት በጣም መስዋዕትነት አለው ወደዚህ ለመምጣት። And Sammy, at that time he'd been playing piano or keyboards generally four or five years only. He didn't own a keyboard or a piano. When I heard him play, I was quite taken aback by his technical proficiency and musicality. I mean, he's extremely talented, extremely gifted.
ሁሌም ሳስበው በጣም የሚገርመኝ ስራ ባንድ ወቅት በጎዳና ላይ ሙዚቃ ተጫወት ነበር እና በጣም ወጣ ያለ ነበር ምንድን ነበር አላማው እንዴት አሰብከው በጎዳና ላይ ወጥቶ ሙዚቃን መጫወት ቻነል 4 የሚባል የእንግሊዝ የታወቀ ቲቪ ቻነል እነሱ ናቸው ሳሙኤል ይርጋ በአዲስ አበባ ባለ መንገድ ላይ randomly ወጥቶ ፒያኖ ይዞ ቢወጣ የሰው ሪአክሽን ምን ይሆናል የሚል random acts የሚባል ፕሮግራም አላቸው ዓለም አቀፍ የሆኑ random የሆኑ ድንገተኛ የሆኑ ነገሮችን ተደርጎ ተቀርጾ እንዲተላለፍ ያደርጋሉ ሲጠይቁኝ ለኔ አንድ ልምድ ነበርኝ ከዛ በፊት ለንደን ሊቨርፑል ስትሪት የሚባል ፒያኖ እንደዚህ ቆመን እያየን ነበር ሰዎች ሲጫወቱና ከዛ ገፍተውኝ በቃ ያው ፒያኒስት ነው ነው ብለው ገፍተውኝ ተጫውቼ ብዙ ሰው ተሰብስቦ ቀርጾ ምናምን የነበረበት ልምድ ነበርኝ እሺ ያጋጣሚ ከዛ ይሄኛው ጥያቄ ሲመጣ ምንድነው አንድ ነገር ፐርፐዝ ይፈልጋል አይደል ወይ ኮንሰርት ሊያቀርብ ነው እዛ ጋር ሲባል ሰው አስቦበት ወይ ይሄዳል ድንገት ግን ፒያኖ መንገድ ላይ ሲወጣ እና ሰው ምንድነው ነው የሚለው አይደል ሰው እነሱም ይፈልጉት ምንድነው የሚለው የሰውን ሪአክሽን ማየት ነው ለኔ ትንሽ አስጨናቂ ሞመንት ነበር ግን ብዙ የተማርኩበት መደጋገም አለበት ብዬ ያመንኩበት ነገር ነው ዋናው ፒያኖ ጠፍቶ ኤሌክትሪክ ፒያኖ እንዲወጣ ተደረገ ገና ስንገጣጠም ብዙ ሰዎች ቆመው ያሉ አትክልት የሚሸጡ የሚያልፉ መንገደኛው ታክሲ ይዘው አናውንስ ያልተደረገ ነገር እዛው ጋር እንኳን በማይክ ይሄው እንትና የሚባል አለ ያልተባለ ነገር እንዴት ነው ሙዚቃው የሚጀምረው የሚለው በጣም አስጨናቂ ነበር ግን መጫወት ጀመርኩኝ አንድ ሙዚቃ እንደጫወትኩኝ ቀና ስል ሞልቷል እንደዚህ እንደ ሰርክል ሃፍ ሰርክል የሆነ ነገር እሺ የሆኑ ሰውዬ ሲዲያቸው እንደዚህ ያሳዩኛል እኔም ዘፋኝ ነኝ እያሉ በቃ ያላሰብኩት ሞመንት ነበር ከዛ ሁለተኛው ሙዚቃ ተጫወቼ እንደተጨበጨበ ቀና ስል ጓደኛዬ መሀል ላይ አለ እስራኤል የሚባል አንድ ጓደኛዬ መሀል ላይ ቆሟል ስሜን እሱ ሲጠራ ቀና ስል አየሁት ማለት ነው እና በቃ አመስግኝ ሁለት ሙዚቃ ብቻ ተጫወቼ ማለት ነው ያ ተቀርጾ ቻናል 4 ላይ ተላለፈ ለኔ ልዩ ልምድ ነው ለምን አንዳንድ ጊዜ እኛ ምናልባት የምንጫወትባቸው ቦታዎች የሆኑ ሰዎችን ብቻ ይሆናል የሚያገኙት ወይ ለሆነ ሰው ብቻ ይሆናል ያ ኦፖርቹኒቲ የሚመቻቸው እና እንዲህ አይነት በጣም ሙዚቃን ማየት የሚፈልጉ ያ አጋጣሚ የሌላቸው ህፃናቶች ኑሯቸው ለእንደዚህ አይነት ነገር ያልተመቻቸ ብዙ እኛ ልንደርስ የሚገባን አይነት ሶሳይቲ ያየውበት ነው እና ደስተኛ ነኝ ከዛ በኋላ እኔ ፒያሳው ሊወክስ ለማደርግ ያኔ ከዛ በኋላም ልጆች እየመጡ የሚያወሩኝ ምናምን ነበርውና እንደዛ አይነት ብዙ ጊዜ የሚያጋጥም ያልሆነ ኤክስፒሪየንስ ነበር ለኔ በዚህ አጋጣሚ ከተጠቀምክ ለምን በቋሚነት አላደረኩም ለምን ሊቋረጥ ቻለ አስቤ ነበር ብዙ ጊዜ ያው አገራችን በተለያየ ሁኔታ መንገድ ላይ ማዘጋጀት የሚያስችሉ ነገሮች አልነበረም በተደጋጋሚ ያስቸኳይ ጊዜ አዋጅ የሚታወጅበት ጊዜ የስትሪት ፌስቲቫል ራሱ ሰዎች ማዘጋጀት ፈልገው በእንደዚህ አይነት ምክንያት የቀረ ስለዚህ ማረግ የፈለግናቸው ነገሮች መቼም በሚመች ሁኔታ ካልሆነ አሳሳቢ ነው ዝም ብሎ ፒያኖ ይዞ ወጥቶ መንገድ ላይ መገኘት ያስቸግራል እንጂ ሀሳብ አለኝ ወደፊት መሆን የሚችል የሚገባ ነገር ነው ብዬ አምናለሁ ¶¶
እንዳልኩም እንዚህ አይነት ደረጃ ላይ ስንደርስ ራሳችንን ህልማችን የምንፈልገው ነገር ከማሳካት በላይ ሀገራችንን ነው እናስጠራውና እንደው በእንዚህ አይነት መድረክ ላይ ኢትዮጵያንም ወክለ እንደዚህ አምባሳደርና ኢትዮጵያን ለዛ ይሆኑ ሙዚቃዎችን ስትጫወት የሰው ምላሽ ምንድን ነበር? የኢትዮጵያ ሙዚቃ በአለም እይታ እንዴት ነው የሚታየው? የሰው አመለካከት እንዴት ተገልጿል? አዎ በጣም የተለየ ነው። አሁንኛ ምናልባት ሁሉ ስለምን ኖርበት የኢትዮጵያ ባህል፣ የኢትዮጵያ ሙዚቃ፣ የኢትዮጵያ ምግብ፣ የኢትዮጵያ ልብስ እንደ ኖርማል ነው እዚህ ምን ኖረው። ለሌላ ዓለም ግን ከወርቅ በላይ ዋጋ ያለው ወይም ደግሞ የሚያጓጓ ወይም ከዳይመንድ ወይም ከእንደሱ ከምንላቸው ነገሮች በላይ የሚያጓጓ ነገር እንደሆነ ነው የምታዩ እዛ ስትደርሽ። በእርግጥ ማንም ሰው አገሩንም በደንብ አስተውሎ ማየት የሚጀምረው ሲወጣ ነው። እዚህ ሲኖር አገሩ ያን ያህል ኢምፖርታንት ሆኖ ላይሰማውም ይችላል። እና አገር ውስጥ ያለው ኤሌመንትም መታየት የሚጀምረው ልክ ስትወጪ ነው። ምክንያቱም እነሱ አፕሪሺየት ማድረግ ሲጀምሩ ምናልባት የሆነች ጌጥ አድርገሽ ከነበረ ያን ጌጥ እነሱ ከየት ነው ምናምን የሚል ዲቴል ሲጠይቁሽ ነው ኢምፖርታንት መሆኑ የሚገባሽ። ሙዚቃችንም ልክ እንደዛ ነው። ሁሉም ሰው ዋጋ አይሰጠውም ማለት አይደለም፣ ግን አንዳንድ ጊዜ ዋጋ ሳንሰጣቸው እነሱ የተጠቀሙበት ያለው የኢትዮጵያ ሙዚቃ እንዴት ለሌሎች ህይወት እየሆነ እንደሆነና እኛ ከዚህ በላይ ኢንዱስትሪ ቢልድ ማድረግ የምንችልበት እንደሆነ የምትረጁ ልክ ስትወጪ ነው። እኔ አሁን ሙዚቃ የምሰራው ለግል ዝና አይደለም። እኔ የዝና ምንም ፍላጎት የለኝም። አንድ ሰው ሰርቶ መቼም አልታወቅም ማለት አይችልም። ግን ሙዚቃ መጫወት የምፈልገው፣ ፒያኖ መጫወት የምፈልገው፣ መጓዝ የምፈልገው፣ እንደዚህ አይነት ስቴጆች ለሙዚቃ ማቅረብ የምፈልገው ኃላፊነት ይሰማኛል ብዬ ለማም ነው። ተፈርሞ ባይሰጠኝም እኔ በልቤ ያስቀመጥኩት ኃላፊነት ነው። ያን ኃላፊነት ለመወጣት በጣም ብዙ ሰርቻለሁ። ከዛ በኋላ መድረክ ላይ ልክ ሳርፍ ኢትዮጵያ የምትታይበትን ነገር ማድረግ መቻል ትልቅ ሀሴት አለው። ሪግሬት የለውም። የሚቀጥለው ትውልድም ማየት የሚችላቸው ነገሮችን አስቀምጦ መውረድ አንዳንድ ጊዜ ኢትዮጵያ ማናት ብለው ለሚጠይቁ የውጭ ዜጎችን መልስ መሆን የሚችል አይነት። በጣም ብዙ ላንሆን እንችላለን፣ ግን አንድ ሰው ብዙ ሺዎች ነው የሚያገኘው እዛ ሲሄድ። አንዳንዴ አስተውሳለሁ ደብ ኮሎሰስ ስንጫወት 40,000 ሰው ቆሞ አይቶናል። እንደዛ አይነት ነው ፌስቲቫሎቹ እንዳለና ለ40,000 ሰው ከኢትዮጵያ የመጣ ባንድ መባል መጀመሪያ የተለየ ነገር አለው፣ ለኢትዮጵያም ትልቅ ጥቅም አለው። ሁለተኛ የኢትዮጵያ ሙዚቃን የማያውቁ በጣም ብዙ የዓለም ህዝቦች አሉ። ኢትዮጵያ የት ናት? አስተውሳለሁ በጣም ማረሰው ህንድ ሆነን እኔና ፈለቀ ኃይሉ ቁጭ ብለን ቁርስ እየበላን ሆቴል ውስጥ ከየት ናችሁ ይላል አንድ ህንድ። ከአፍሪካ አለና ዞሮ ሳውዝ አፍሪካ አላቸው ማለት ነው። ዞሮ ኖ ኖ ኢስት አፍሪካ ይላል ፈለቀ። ኢስት አፍሪካ ቨር ኢስት አፍሪካ እና ኢስት አፍሪካ ኢትዮጵያ ሲለው ኢትዮጵያ ቨር ኢትዮጵያ። ኢትዮጵያ የማያውቁ ብዙ አሉ። ኢትዮጵያ ለማብራራት እኛ ቁርስ ላይ በደንብ ውይይት አድርገን ነው ከዛ በኋላ እዛ የደረስነው እና ኢትዮጵያ አንዳንዴ ስሟን ጠርተሽ እንዲያውቁ ማድረግ ይቻላል። ሙዚቃውን ተጫውተሽ የኢትዮጵያ ባህል ነው ማለት ይቻላል። ብዙ ነገሮች እንደዚህ ስናሳልፍ እኛ ሪፕሬዘንት እያደረግን ነው ነው ምንለው እንጂ ለራሳችን ለኑሮ ቢሆን ሌላ ስራ መስራት የሚኖርብን ነገር ይኖራል፣ መስዋዕትነት ሳይከፈል። ግን ይሄ ነው ደስታው። ከዛ መቀጠል ስላለበት ነው ምንሰራው ማለት ያስተላልፉልን ሰዎች አሉ። ከነ ጋሽ ሙላቱ ጀምሮ እነ ተስፋዬ ለማ፣ ግርማ በየነ፣ እንደዛ አይነት ሙዚቀኞች፣ ብዙ ታላላቅ ሙዚቀኞች ወደ እኛ አስተላለፉ። በመሀላችንም ሌሎች እንደነ አበጋዝ፣ እንደነ ሄኖክ ተመስገን ያሉ ሙዚቀኞች አሉ፣ ግሩም መዝሙር። እነዚህ ያስተላልፈውልን ወደዚህ ስንመጣ እኛ ጋር ሲደርስ እኛ ደግሞ ለሚቀጥለው ለማስተላለፍ የራሳችን ሀሳብ ለማስቀመጥ የተሻለ ሆኖ ለመገኘት መስራት አለብን። አገራችን ከዚህ በላይ መታየት የምችልባት እንደውም ገና ጫፉን ነው ያስተዋወቅ ነው በሙዚቃ ብዬ አምናለሁ።
ነግራችሁ እንደሁ ታሪክ አለበትን ይነግራችሁ እንደሁ ታሪክ አለበትን Ya bati dale leji banne berdiron Ya bati dale leji banne berdiron Ba ባሁ ነኔ ማዘን ድሮን ይሄውን ብሎ ለማኒ ነገራን ይሄውን ብሎን ለማን ይናገራን የሰራ ከላቴን ከሷ ጋር ይበራን ረዘመ ድህዬ ነረንደ እንደ ሙዚቀኛ አሁን ያገራችን የሙዚቃው ኢንዱስትሪ ለማደግ በሚችልበት መጠን አድርጎ ወደ ኢንተርናሽናል ወይ ደግሞ ዓለም አቀፍ ማርኬት እንዴት ሊገባ ይችላል? ምን አይነት ስራዎች መሰራት አለበት ትላለህ? አዎ ብዙ መሰራት አለበት። ብዙ እንኳን ለዓለም አቀፍ ለዚህም አልሰራንም ብዬ ነው ማምነው። ሙዚቃ አለ። ሲዲ ሸጥ ይሆናል ወይ ይሰሙ ይሆናል። ግን እንደ ኢንዱስትሪ ኢኮኖሚውን መቀየር የሚያስችል አይነት ነገር ገንብተናል ብዬ አላምነው። ኢንዱስትሪ ማለት ትንሽዬ የሆነች ክለብ ውስጥ ያለች ሙዚቃ የሆነ አንድ በአመት አንድ ኮንሰርት ምናምን አይደለም። ኢንዱስትሪ ማለት የሙዚቃ ኢንዱስትሪው ደግሞ ሙዚቃ ብቻም አይደለም። ከሙዚቃ ጋር ተያይዘው ብዙ አይነት ፕሮዳክቶች አሉ። ብዙ አይነት ማርኬት ተያያዥ ማርኬቶች አሉ። ኢንዱስትሪ ሲባል ያን ሁሉ አከቶ የሀገር ኢኮኖሚ መቀየር የሚችል ነው እንጂ ለአንድ ሰው ሀብታም ማድረግ ብቻ አይደለም ወይም ቤት መግዛት መኪና መግዛት ብቻ አይደለም ለዛ ሙዚቀኛ ወይ ዘፋኝ። ኢንዱስትሪው የብዙዎችን ህይወት መለወጥ አለበት። ኢንዱስትሪው ስራ መፍጠር አለበት። ከተማ መለወጥ አለበት። ከተማ ማሳደግ አለበት። ቱሪዝም አትራክት ማድረግ አለበት። እዚህ ለኔ ኢንዱስትሪው ተገንብቷል ብዬ አላምነው። ሙዚቃ የማይወዱ ሰዎች ካሉ ቢያንስ ኢኮኖሚ መለወጥ የሚችል ግን ትልቅ ፕሮዳክት ነው ብዬ አምናለሁ። አጠቃላይ ጥበብ ፊልምም ሊሆን ይችላል፣ ስዕል ሊሆን ይችላል፣ የሙዚቃ የተለያየ አይነት ፎርሞች ሊሆን ይችላል። እነዚህ ሁሉ ኢንዱስትሪውን ማሳደግ የሚችል አቅም አላቸው ግን አልሰራንበትም። ዓለም አቀፍ ደግሞ በሆነው የሙዚቃ ሂደት ደግሞ አሁን ኢትዮ ጃዝ ራሱን የቻለ ሰፊ መስመር ያለው ነው። ነጋሽ ሙላቱ ለፍተዋል በጣም በእነሱ ልፋት እና ሌሎችም ብዙ በኢትዮጵያ ሙዚቃ ላይ አስተዋጽኦ ያደረጉ ሰዎች የለፉበት ነገር ስም ተሰጥቷል። ስም ተሰጥቶት ኢንዱስትሪ መሆን የሚያስችል ተስፋ አለው። ግን በዚህ ጊዜ በብዛት የውጪ ባንዶች ናቸው የኢትዮጵያ ሙዚቃ እየተጫወቱ ያሉት። አዎ ለምን እንደሆነ ግን ይሄ
አዎ እዚም ኢንቨስት አለመደረጉ ማለት እንደዚህ አይነት ታለንት እንደዚህ አይነት ጥበብ ራሱን ችሎ ኢንቨስት አድርጎበት ለሌላ ራሳችን መሸጥ ስላልቻለን ሁለተኛ ታለንቱን ራሱ አፕሪሺየት አድርጎ እዚህ እንኳን ለራሳችን መሸጥ መጀመር ስላልቻለን ፈረንጆች ለነሱ ትልቅ ኢንካም ይሆነ ነው በጣም ብዙ ባንድ ፈረንሳይ ብቻ ብታይ በጣም ብዙ ባንድ አለ ቤልጅየም ራሱን የቻለ ብዙ ባንድ አለ ሆላንድ አሁን አሜሪካ ውስጥም አውስትራሊያ ድረስ የኢትዮጵያ ሙዚቃ በመጫወት ማርኬትና ህይወታቸውን የመሰረቱ ሰዎች አሉና ይሁን ጥሩ ነው የኛ ሙዚቃ ለነሱ እንደዛ መሆን ከቻለ ጥሩ ነው ግን ለራሱስ ለኢትዮጵያዊ ሙዚቀኛ ህይወት መሆን የለበትም ወይ ኢንዱስትሪ መሆን የለበትም ወይ ብዙ ነገር አትራክት ማድረግ የለበትም ወይ ነው ስለዚህ ለኔ ኢንዱስትሪው አልተገነባም መገንባት አለበት ብዬ ግን አምናለሁ አዎ ስለዚህ በትብብር ይሄንን የሙዚቃ ያገራችን የሙዚቃ ኢንዱስትሪ ማሳደግ አለበት ተከም አዎ
ይሄን ኮንሰርት ሳስብ ኮንሶ የመጨረሻው ሙዚቃ ነው ዋናው የዚህ ኮንሰርት መገለጫ እንዲሆን የፈለኩትና ኮንሶ ነው የጻፍኩት ጀርመን ብሬመን ከተማ የሆነ ዶክመንተሪ ያሳዩኝ ይያለ ዶክመንተሪውን እኔ ማየት ማልችለው አይነት ቪዲዮ ስለነበረ መውጣት ነበረብኝ ከዛ ክፍልና በቃ እኔ ማየት አልችልም ብዬ ካዳራሽ ወጥቼ ኮሪዶር ላይ ወክ ያረኩኝ ሲመጣልኝ በስልክ ቀዳውት እና እዚህ ተጫወትናቸው ሙዚቃዎች እንዳለ ስቱዲዮስ ገብቼ አልጻፍኳቸውም በፒያኖ አልጻፍኳቸውም ሁሉንም ስልኬን ብትሰሙት በጣም ያስቃል ድራም ባፌ የቀዳው ቤዝ ባፌ የቀዳው ኮርዱን ያሰብኩኝ እና ሁሉንም አሁን እዚህ ሁላችን ምን ጫወተው ያለ ምንም ነገር ነው የሰራውትና ኮንሶዎችን ማምጣት ፈልጌ ነበር ግን እዚህ ውስጥ ማጋባት የፈለኩት የሰሜን ዜማ አለው እዚህ ውስጥ የደቡብ ሪትም አለው ስለዚህ ጋሞዎቹ ዛሬ እዚህ ተገኝተው ለልምምድ እዚህ እናቶች ናቸው አባቶች ናቸውና እዚህ ድረስ አክብረው መጥተው ከኛ ጋር ተለማምደው ዛሬም እዚህ ተገኝተው ውብ ላያረጉልን ጋሞዎች እጅግ በጣም አመሰግናለሁ ጋሞ እናትና አባቶች አሁን ደግሞ ወደ ኢትዮፒክስ ኮንሰርት እንምጣና ኢትዮፒክስ ጉዞ የተሰኘ ኮንሰርት የሙዚቃ ድግስ ተዘጋጅቶ ነበር እስቲ ስለዛ እናውራ ምንድን ነበር አላማው እንዴት ታሰበ የኢትዮፒክስ ጉዞ መጀመሪያ ርዕሱ ኢትዮፒክስ የሚባል አልበም አለ በዚያ ጋር ባይሆንም ሌላ አለም ላይ የተሸጠ ያለ ለብዙ አመት የተሸጠ የኢትዮጵያ ሙዚቃ የሚያስተዋውቅ እንደ ሲሪስ ሆኖ የብዙ ታዋቂ ድምጻውያኖች ሙዚቀኞች ስራዎች እዛ ላይ ወጥተዋል ኢትዮፒክስ አንድ ስታይል አይደለም ኢትዮፒክስ ጃዝ ብቻ አይደለም ባህል ብቻ አይደለም ከበገና ጀምሮ እስከ ፖፕ ስታርስ ከሆኑ እስከ ነጠላውን እስከ ነጋሽ ማሙድ ድረስ አልበሞች ወጥተዋል ፍራንሲስ ፋልሴቶ ነው ያንን ፕሮዲውስ ያደረገው ስለዚህ ኢትዮፒክስ አብቅቷል ወይስ አላበቃም ነው አሁን ለኛ መጨረሻ ላይ ታይትሉ እንደዛ ስንሰጥ ኢትዮፒክስ አላበቃም ኢትዮፒክስ እዚህም ዘመን ላይ አለ ምክንያቱም እኛ የኢትዮጵያ ሙዚቃ እያስቀጠልን ነው ስናስቀጥል ደግሞ ይህንን ዋጋውን ቫሊዩን በትክክል አስጠብቀን ለማስቀጠል እየሞከረን ነው ስለዚህ ኢትዮፒክስ ጉዞ አሁንም ወደፊትም ይቀጥላል ነው እንጂ የሆነ 50ዎቹ 60ዎቹ ብቻ ላይ ያበቃ አይደለም ግን ያንን 50ዎቹና 60ዎቹን ዋጋ ስለምንሰጥ ነው አሁንም ያን ስም አሁን አንዳንዱ ኢትዮፒክስ ስትሉት ያን ብቻ ያስተዋውቅም የድሮውን ብሎ ይጠየቀን አለ አይ ጉዞ ይላልና ጉዞ ቀጥሏል ነው ጉዞ ደግሞ የኔም አልበም ታይትል ጉዞ ነውና የኔም ጉዞ ነው የኢትዮፒክስ ጉዞ ነው የኢትዮጵያ ሙዚቃ ጉዞ ነው ብዬ ስላመንኩኝ የኢትዮፒክስ ጉዞ አንድ ነው ማለት ነው ያው ነው የተደረገው ያሁን ኮንሰርት ለማዘጋጀት ብዙ ምክንያቶች አሉ ጉዞ አለኝ ለስከዛ ጉዞ ጋር የተያያዘ ሙዚቀኞችን መውሰድ የሚያስችል ነገር ክሬት ለማድረግ ግን ኮንሰርቱ ከተዘጋጀ ለምን በትልቁ አይዘጋጀም ለምን ሳሙኤል ይርጋ ፒያኖ ሲጫወት ብቻ አይደለም ሆነ ያለበት ሰዎችም የመጀመሪያ የሚገምቱት ሳሙኤል ይርጋ ኮንሰርት አለው ከተባለ ፒያኖ ብቻ እንደሆነ ነው ማስበው የኢትዮጵያ ቅኝት ብቻ ነው ሰው እንደሚያስብ የተረዳሁት ስለዚህ እሱን ሐሳብ ትንሽ ባልገመተው መንገድ መምጣት አለበት ሞር ባህልን የሚያሳይ እንጂ ቅኝትን ብቻ የሚያሳይ አይነት ነገር እንዳይሆን ፒያኖን ብቻ ሳይሆን ከኔም ሌላ ያሉ የዚህ ሀገር ሙዚቀኞች ተሰጥቶ ያላቸው እንዲታዩበት ነው ስለዚህ ሳስበው ለምን ከብሔራዊ ቲያትር ኦርኬስትራ ጋር አላረጋውም ብሔራዊ ቲያትር ለምን አይሆንም ብሔራዊ ቲያትር የተከበረ ቦታ ነው ስለዚህ ቦታው የሚገባው እንደዚህ አይነት ሙዚቃ ነው ወይም በዚህ ደረጃ የሚታሰቡ ነው ኦርኬስትራ እየጠፋ ያለ ነገር ስለሆነ ያን መመለስ የሚያስችል ለዚህ ትውልድ ኦርኬስትራ ምን አይነት እንደሆነ ማሳየት የሚያስችል አዲስ ፕሮጀክት መሆን ይችላል ነው ግን በጣም ቻሌንጂንግ ነበር ይሄን ማዘጋጀት ምክንያቱም ድርጅቶች ማሳመን ከባድ ነበር ያው ሁሉም ያላየውን በግድ እይ ማለት አንችልም በቃ ብዙ ትግል ታግዬ መጨረሻ ላይ እኔ አድርገዋለሁ ይሄ ኮንሰርት ሀፕን ማድረግ አለበት ብዬ ወሰንኩኝ በጣም በትንሽ ድጋፍ እና በጣም ጥሩ ልብ ባላቸው ሰዎች ይሄ ተሳክቶ ብሔራዊ ቲያትር ኮንሰርታችን አቀረበ ማለት ነው አስደሳች ነው የኔ የመጨረሻው እኔ ልብ ውስጥ ያለው የታየበት አይደለም
ከዚህ የተሻለ ነገር መታየት አለበት በያምናለሁ ከነበረው ትግል አንጻር ግን በጣም ጥሩ ነው ተስፋ ሰጥቶ የሚከተለውን ኢትዮፒክስ ጉዞ ሁለቱን ማዘጋጀት ያስችላል በያስባለውና ያ ነበር የኮንሰርቱ ሐሳብ መጀመሪያ ምን የሚያሰጉት ፒያኖ ነበር ከዛን ተሰጥጫውት ነውና እዛ ሲኪድ ግን ሌላ ዓለም ነው አንድ ላይ ውህዱን ስንሰማና እንደው ግን የሰው ምላሽ እንዴት አገኘው ጥሩ ነበር በጣም ሰው ተደስቷል እኔ እንደውም በዚህ ደረጃ አልጠበቅኩም ሰው ይደሰታል ይ ኮንሰርቱን ካቀረብንበት ጊዜ ጀምሮ እስካሁን ድረስ የብዙ ሰዎችን ፊድባክ ያገኘው ነው ሰዎች በጣም ተደስቷል በጣም በትልቁ አይተውታል ተስፋውን አይተውታል አሁን እኔ የሰው የምላሽ ለኔ ደግሞ ሌላ ተስፋ ሰጥቶኛል ጉዞ አለብኝ ጉዞ ደርሽ ስመለስ ይሄ ኮንሰርት መከታተል አለበት እንድል አርጎኛል የሰው መልስ ደስ ይላል አድማጩ በጣም ደስ የሚል አይነት አድማጭ ነበር የሆነስ ሙዚቃ ሊሰማ ይመጣ አድማጭ ነበርና እንደውም ከኮንሰርቱ በኋላ የተነገረኝ ከባድ ቀን ላይ ነው ያረከው ኮንሰርቱን ኳስ ነበር ያንቀ ከባድ ኳስ የማንቸስተር እና የአርሰናል ጨዋታ በእንደዚህ አይነት ሁኔታ እንደዚህ ያደረሽ ሰው ያለበት እንትን ኮንሰርት ማቅረብ ከባድ ነበር ስለዚህ ከብዙ ነገሮች አንጻር ስናየው ያንቀን የተሳካ ነበር በያስባለሁ በጣም በጣም ምንም እንዳድናቂ እንደ ታዳሚም እጅግ በጣም ደስ የሚል ነበርና ደጋግመን ማሁን አንተም የጠቀስከው ነገር አለ በቅርቡ ስራህን ልታቀርብ ወደ አንድ ሀገር ትሄዳለህ እንዴው የት ሀገር ነው የምትሄደው ምን ስራ ነው ልታቀርብ የተዘጋጀው እስቲ ስለዛ ጫውተን ኦስትሪያ ነው የምሄደው ከዚህ 6 ሆነን አንድ ሰው ሌላ ሰው ጆይን ያደርገናል ከስዊድን 7 ሰው ነው ማለት ነው ወደ ኦስትሪያ የሚጓዘው የዛሬ አመት ነው ፕላን የተደረገው ብዙ ጊዜ ፌስቲቫሎች ወይ ኮንሰርት ቦታዎች አንድ አመት ቀድሞ አንዳንዴም 2 አመት ቀድሞ ነው ቡክ መደረግ ያለባቸው ስለዚህ በዛ መሰረት የኔ ኤጀንቶች እዛ ያሉት ቡክ አርገው 10 ከተማ ነበር ቡክ የተደረገው አሁን 8 ከተማ ነው ምን ሄደው ሴፕቴምበር 22 ቪየና ፖጀን ቤስ የሚባል በጣም ታዋቂ ጃዝ ክለብ ውስጥ ነው የምንጫወተው ትልቅ የጃዝ ክለብ ውስጥ ከሱ ጀምሮ አንድ 5 ቀን ጋፕ ኖሮን ከዛ ኤቭሪዴይ ኮንሰርቶች አሉን ሳልዝበርግ ኢንስፕሩክ ምናምን የሚባሉ ከተሞች እንሄዳለን ኦክቶበር ውስጥ ነው የምንጨርሰው የኢትዮጵያ ሙዚቀኞች ይህንን ልምድ እንዲያዩት ኢንተርናሽናል የሆነው የሙዚቃ ሂደት የሚያነሳሳውን ነገር አይተውት እንዲመጡ ምናልባት የየግል ፕሮጀክት ይኖራቸዋል እነሱም እና ፕሮጀክታቸውን እንዴት ነው ማቅረብ የሚችሉት ለእንደዚህ አይነት ሀሳብ ማግኘት እንዲችሉ እኛም ሀሳብ ያገኘ ነው ሌላ ፕሮጀክት ላይ ተሳትፈን ነው እዚህ አብረውኝ የሚሄዱ ልጆች ደግሞ አሁን ሲያዩት አውሮፓ ያለው የሙዚቃ ሚውዚክ ሲኑ አጠቃላይ ምንድን ነው ምን አይነት ሳውንድ ምን አይነት ላይት ምን አይነት ስቴጅ ምን አይነት አድማጭ ምን አይነት የሙዚቃ ኢንዱስትሪ እንዳለ ያዩበታል ብዬ አስባለሁ ይሄ የመጀመሪያ ሊሆን ይችላል ለነሱ ማለት የመጀመሪያ ስል ኦስትሪያ ብዙ የተለመደ አይደለም ከኢትዮጵያ ሙዚቀኛ ይሉ ብዙ ፐርፎርም ያደርግበት አይደለም ክላሲካል ሙዚቃ ነው በብዛት የሚታወቀው የነ ሞዛርት አገር ነው ግን ለነሱ የመጀመሪያ የሚሆነው ፕሮጀክታቸውን እንኳን ይዘው ሄደው የሚነጋገሩበት አይነት አጋጣሚ የሆነ እዚህ ውስጥ ያሉ ሙዚቀኞች በጣም ጎበዝ ያልኳቸው ሙዚቀኞች ነው የመረጥኩት ከኔ ጋርም አብረው የተጫወቱ ከዚህ በፊትም አብረን ትራቭል አድርገናል ሌላም ሀገሮች ትራቭል አድርገው የማያውቁም አሉ ያንን ኤክስፒሪየንስ የሚያደርጉበት ይሆናል ብዬ አስባለሁ አይ ቲንክ አዳዲስ ስራዎች ይኖራሉ ከጉዞ በኋላ ሌላ አልበም አልለቀኩም ሜቢ ይሄኛው አመት ሌላ አልበም ይወጣበት ሌላ አይነት የሙዚቃ ሳቦችም ይታዩበት ኮንሰርቶች ብዙ ኢትዮጵያ ውስጥ ትልቅ ኮንሰርቶች ብዙ እየሰራው ስለሆነ ሜቢ ከዚህ በኋላ ትልቅ ኮንሰርት የሚሰራበት ሌሎች ወጣቶች የሚያነሳሳ አይነት ነገር ማደርግበት ትምህርት ቤት መክፈት ከቻልኩኝ በዚህ አመት ማድረግ የምችልበት እንደሚሆን ተስፋ አደርጋለሁ ያንን እንግዲህ መጠበቅ ነው እንግዲህ እኛም እንጠብቃለን በድጋሚ ይቅና ማለት ፈልጋለሁ ለምትለው ነገር ካለ እንዲሁም እንኳን አደረሳችሁ መልእክት ማስተላለፍ ከፈለክ እድሉን ልስጥ እሺ አዎ ብዙ ስም መጥቀስ ባልችልም ግን በዚህ ኮንሰርት በአሁኑ ኮንሰርት ለዚህም ጉዞ ያገዙኝ ብዙ ሰዎች ስላሉ
ያገዛችሁኝ ሁሉ እጅግ በጣም አመሰግናለሁ ማለት ፈልጋለሁ። መታገዝ የሚያስፈልገው አይነት ፕሮጀክቶች ናቸው ያሉንና እርስ በርስ እንደዚህ ተባብሮ ባህሉን ማሳየት ያስፈልጋል። ያገዙ ሰዎች ዋጋው ገብቷቸዋል ብያምናለሁ። ሁሉንም አመሰግናቸዋለሁ እና እንኳን አደረሳችሁ መልካም አመት ሆኖ ሀገሩ ሰላም ሆኖ ሰላም ሲሆን ነው ሌላ ማይነት ሐሳቦች ማሰምን ይችላል። ኢትዮጵያ የሰላም ሀገር ሆና ባህሏ በዛ ሰላም በሆነው ነገር ውስጥ መታየት የሚችልበት እንዲሆን ምኞቴ ነው። እንግዲህ በሙዚቃ ከዚህ በላይ እንገናኛለን ብዬ ተስፋ አደርጋለሁ። አዎ እንደው ግን ከመዝጋታችን በፊት ቀደም ትንሽ የህንድ አክሰንት ሞክረ ነበርና ፋርማሲ ገባሁና አንቲቮሚት ፈለኩኝ። እሺ so do you have an antivomit slow what ali antivomit slow what ali in the game antivomit slow antivomit you take one tablet 30 minutes before and if you want to take another one ali does in the get a message al kandosh ka natatayint ያው እንግዲህ ሳሚ በጣም አሪፍ ቆይታ ነበረን። እጅግ አድርጌ አመሰግናለሁ።